ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ። በጤናው ዘርፍ ከፍተኛ ዕውቀትና ልምድ ያላቸው አካላትን እየጋበዘ በቂ ዕውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና አጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን ጤና ይስጥልን። በዛሬው የጤና ጥበብ መረጃ ሰዓት ማስተላልፈው መልእክት ስለ አንድ በጣም ብዙ ሰዎች በተለይ ወጣቶች የሚቸገሩበት ችግር ነው። ይሄም የእጅና የእግር የማላብ ችግር ነው። ብዙ ሰዎች እጃቸውና እግራቸው በጣም ስለሚያልባቸው በዛ ምክንያት እንግዲህ ሰው ለመጨበጥ ይቸገራሉ። ማንኛውንም የወረቀት ስራ ለመስራት ይቸገራሉ። ማንኛውም አይነት የእጅ የሚሰራ ስራ፣ ማንኛውም ከሰው ጋር ለመገናኘት ምናምን የእጅና የእግር ብቻ ሳይሆን የብብት የፊት አካባቢ በጣም ምግብ ሲበሉም ሆነ ወይም በማንኛውም ህዝብ ፊት በሚቀርቡበት ሰዓት በጣም በላብ የሚቸገሩ ሰዎች እንዳሉ እናጋለን። ይሄም ብዙ ሰዎች ይሄ ኢንፎርሜሽን እንደሌላቸው ስለማቅ ነው። በአብዛኛው ጊዜ የቆዳ ሐኪሞች ጋር ይሄዳሉ። አንዳንዶቹ መፍትሄ ሊያገኙ ይችላሉ። አንዳንዶቹ ደግሞ የስነ አእምሮ ሐኪሞች ወይም ሳይካትሪስት ምንላቸው ሐኪሞች ጋር ይሄዳሉ። መፍትሄ ሊያገኙ ይችላሉ። ግን ብዙ ሐኪሞች እንደነዚህ አይነት ሁኔታዎችንም ሞክረው ሳይሳካላቸው ሲቀር በቀዶ ህክምና ይሄ ነገር መስተካከል እንደሚችል ይሄንን ኢንፎርሜሽን ላቀርብ ይችላልው። እንደ ችግሩ ቦታ ለምሳሌ የእግር ከሆነ በሆድ ውስጥ ነው ኦፕራሲዮን አድርገን ይሄን ልናጠፋው ምን ይችላል። የእጅና የብብት ሲሆን ደግሞ ደረት ውስጥ ነው ኦፕራሲዮን አድርገን ልናጠፋው ምን ይችላል። እና ይሄ ኢንፎርሜሽን በጣም ጠቃሚ ነው ብዬ ገምታለሁ። ምክንያቱም ሰዎች ለትምህርት ቤትም ለስራ ቦታም ማንኛውንም አይነት የሚያረጉትን ከሰው ለሰው ግንኙነት ጋር በጣም መፍትሄ ያገኛሉ ብዬ እገምታለሁ። በጣም አመሰግናለሁ። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ ዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ። በጤናው ዘርፍ ከፍተኛ ዕውቀትና ልምድ ያላቸው አካላትን እየጋበዘ በቂ ዕውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና አጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን። ጤና ይስጥልን።